ነው። በጣም ይሰራል። ለምን ይሰራል? እኛ ብዙ ብር አውጥተን ያሰራንበት። ስንት ብር አወጣችሁ? 100,000 ብር። እኛ እዛ ቁጭ እያልን ሶስት ቤት ሰራብን። ማነህ አንተ? ደጋሚ ነኝ። እኛ ዛራ ነኝ። ዛራ ደጋሚ ከቤቱ በታች ዳቦ ቤት አላት። የእሱ ካልተሸጠ የኔ አይሸጥም ብላ አሰረችበት። እንጀራ እናቱም ደግሞ ሀብታም ለምን ሆነ ብላ ነው ያሰረ። እሷም ትጠረቅልበታለች። ዛራና ማርያማ ትባላለች። እንጀራ እናቱ አለች። ሊድ ብዙ ቸርች ሸውጄ ነበር እና አሁን ምን ሆን ማን ይችላለትን ትሰራላችሁ እናንተ? እሱ ሰፈር በረከት ለመሰብሰብ ነዋ። ዝም ብላችሁ ነው የምሰበስቡ? በረከት ሚልኩት አሏ። ተልቀን እኮ ነው። ዛራ ትልቃለች። ከጎረቤት ያለው ዶሮ የሚለቀው ያሲን የሚባል ይልካል። ይህንን ቁልፍ ቀየርኩት እኔ ወደ መኪና። አትቀይርለት። አንተ ለምንድነ የመጣው እዚህ ምድር ላይ? እና እንዳልመጣ ነው የምፈልገው። ነበራ በስልጣኑ ነው አይላከ እሱ የኔ መኖር ለምን አበሳጨ? አንተ ትጨርሰናል። ያ በቃ ሸኘኝ። እኔ አልቻልኩኝ። በቃ ሸኘኝ። ሄዳለ መሄዱን ሄዳለሁ። ያቺ ሴትዮ ጋር ልሂድ። በረከቱን የበለችው ጠንቋይ ቤት ሄደ ከፍላ ያሰረችው እሷ ናት። ዛራ ምንድን ነው የላከችው በሱ ላይ? ድግምት። ምን እንዲሆን? ስራው እንዳይሳካ፣ ሚስቱን እንዲጠላ። እሷ ሴተኛ ናት። ልትቀርበው ስትል እምቢ አለ። እምቢ አልፈልግም፣ ሚስቴን አከብራታለሁ አለ። ባለጌ እንዲሆን አከብራለሁ ሚሚን ነው ያለው። ዛራ በሱ ጎን ምሰሪ፣ እሱን አስለቅቃለሁ እያለሽ የራስሽን ሱቅ ለሱ በርካሽ ሽጠሽ ወይም ነፃ ሰጥተሽ ትሄጃለሽ። ራቦሲያ ኢቫ ኢቫ ሻኖ ማሳካታ አባን እስታና ገለዋለሁ። ትገለዋል? አዎ። በጣም ይሰራል። ለምን ይሰራል? ለምን ይሰራል? እንዲሰራ አትፈልግም? በጣም ይሰራል። ለቤተ ክርስቲያን ብር ይሰጣለሁ ብሎ ገደለኝ። ዛሬ ብረን ጥሶ ሰጠ። ካሁን በኋላ በመኪና እመጣለሁ ቸርች ይለኛል እንዴ? ካሁን በኋላ በመኪና እመጣለሁ ይለኛል። እኛ ብዙ ብር አውጥተን እኮ ነው ያሰረንበት። ስንት ብር አወጣችሁ? 100,000 ብር። ዳቦ ቤቱ በጣም ይሸጣል። እናቱን በጣም ይሰራል። በጣም ይሰራል። ሰው አይውደደው። ለምን ይወደዋል? በጣም ይበረክትለታል የሆነ ነገር። እኛ እዛ ቁጭ እያልን ሶስት ቤት ሰራብን። ሶስት ቤት ሰራ። እናንተ ቁጭ ብላችሁ በቀደም እንዳይሸጥ እያረኩኝ በኢየሱስም እያለ ሸጠ። ተናደድክ አለ። ነጥቃለሁ አለኝ። ነጥቄ ይወጣለሁ አለኝ እኮ የይው አባት እያለ። ወይኔ ዛራ ልከ ያሰረችበት ጠላት እየተናደደ ይለቀቃል። አቃጥላለሁ። ኦኬ በቃ ትላንትና በሞተር ልገለብጠው ነበር፣ በራሱ ሞተር። እቺ ቁልፍ የመኪና ናት አለ እኮ። በትላንትና ነው ቃል ያወጣባት። እና ምን አበላሽታል? ከዚህ በፊት ያዝኩኛ። ምኑን እንዳይበረክት ዶሮ ምናምን ለቀናል ግቢ ውስጥ። በኢየሱስ ስም እያለ ውሃ ይረጭበታል። የሆነ ቀይ ዶሮ አለ ከጎረቤት ነው የተለቀቀበት። ወደ ግቢ ነው የምትልኩት? አዎ፣ በረከት እንዲሰበስብ ነገር ነው። ምስትየው ናት የገደለችኝና እግዚአብሔር ይችላል እያለች ላከችው። ወይኔ አዋረደኝ እኮ አዋረደኝ። ይዞኝ መጥቶ አዋረደኝ። እንዲሞት ነበር ጭንቅላቱን። ያው እንደዚህ እንደዚህ ነጫለው፣ ይዞራል። ልቡ ላይ ደግሞ ልብ በሽተኛ አስመስዬ በአንድ ቀን ወስድ ሶስት ወስግዳ ነው ስጀዋለሁ። ማን አንተ? ደጋሚ ነኝ። ዛራ ነኝ። ዛራ ደጋሚ ከቤቱ በታች ዳቦ ቤት አላት። የእሱ ካልተሸጠ የኔ አይሸጥም ብላ አሰረችበት። እንጀራ እናቱም ደግሞ ሀብታም ለምን ሆነ ብላ ነው ያሰረ። እሷም ትጠረቅልበታለች። አያምንም፣ ግን አይቻልም። ልጁ አያምንም። በዛራ በኩል ነው ያሰራው። በሱ አዎ። ዛራና ማርያማ ትባላለች። እንጀራ እናቱ አለች። በእነሱ በኩል ነው ያሰራው። አዎ። በረከት ለመያዝ መኪና ለምን ይገዛል? ለምን ይገዛል? በመኪና ቸርች እመጣለሁ። ለቸርች ብር እሰጣለሁ። ወይኔ ኢየሱስ ጌታ። የሚገርም እኮ ነው። አያችሁ እንዴዎች፣ እናንተ በመኪና ቸርች እንዳትመጡ የሚፈልገው መንፈስ አያችሁ። በመኪና ለምን ይመጣል ወደ ቸርች ይላል። እና መኪና ቸርች እላለሁ ሚስቴን ይዤ ይላልኛል። እኔ እሱ እንደዚህ ጋለው። እኔና በቃ እኔ ገባሁኝ ወደ ጥልቅ። በቃ ወደ ጥልቅ ገባሁ። ወደ ጥልቅ ትገባለህ። ትገባለህ። ዛራ ጋር ሂድ። ትገባ መቶ ያወጣችሁ መቶ ያወጣችሁ 100,000 ብር
መቶሽ ብር ዳቦ ቤት ለምን ይባረካል? የሱ ብላ በጣም ይሸጣል ዳቦ ቤቱ፣ በጣም ይሰራል፣ ሚስቱ ጋር ይስማማል። ይወዳል። ለምን ይወዳታል? እሷን ለምን ይወዳታል? ለምን ይወዳታል? የምትለውን ነገር እሺ ይላል። ጠንቋይ ቤት ልሂድ ስል በፍጹም አትሄድም ትለየኛለህ ያለች አሞኛል ብሎ አውቄ አስመስዬ ህመም አስመስዬ ጠንቋይ ቤት እንዲሄድ ሳደርግ እግዚአብሔር ይችላል አትሄድም ትላለች። ለእሷም እንዲጸልይ ፎቶን ቅድም ሲያወጣ ነበር ፎቶው እንዳይታይ ያደረጉኝ የእግዚአብሔር ሰው እጁን ጭኖ ይጸልይላት ወዳታለሁ ብሎ በውስጡ ሲያመላልስ እየተመለከትኩት ነበር። እሳት ነው ማዛሁን። ለምን ለምን ሊድድ ብዙ ጨርጭ ሸውጄ ነበር። እና አሁን ምን ሆንክ? እንተ ማን ይችላል? ማን ይችላል? እንተን ምን ሆንክ ታዲያ? አሁን ምን ሆንክ? አሁን ያስፈራል ነው አዲያ እይ ወለኔ አዛሃለሁ እይ ወጭ በል እንደዛ። እሺ እሺ ዛራ እኮ እንዲሞት ነው ያሰራችበት። እንዲሞት ነው ያሰራችበት? መሞቴ ነው እያለ ይጭ ሲጨነቅ ነበር። ምን አድርገህ ልትገለው ነበር ያሰብከው? የልብ በሽተኛ ለማስመሰል ልብ ሊፈነዳ ነው ብዬ ማታ ማታ መጥቼ ሹክላለሁ። ምን ይሻለኛል ልልና ይንበረከካል። ደግሞ የሆነ አኖይንቲንግ ይዞ ገብቷል በቀደም ዕለት። እሱን ነበር በአፍ ውስጥ ይረጫል። በአንድ ቀን ደግሞ አንቄ ለመግደል ለማስመሰል ስል በኢየሱስ ስም ብሎ ከራስጌ ወጥቶ በአፉ ላይ ጨመረ። በግራም በቀኝም አለን አትችሉኝም እያለ አኖይንቲንግ እጁ ላይ እየቀባ ይጸልያል ይጸልያል። ዋላ ሚስቱ ጋር ጓሮ ቁጭ ብሎ እያለቀሰ ማታ እየጸለየ ደማው ቀን የረጨንበት ቦታ ላይ ውሃውን እየረጨ ያቃጥለናል። ቤተሰቦቹ የእሷ ቤተሰብ አማኝ ናቸው በጣም። ምን ትሰራላችሁ እናንተ? እሱ ሰፈር በረከት ለመሰብሰብ ነዋ። ዝም ብላችሁ ነው የምሰበስቡ? በረከት ሚልኩት አሏ። ተልከን እኮ ነው ተልካችሁ። ዛራ ትልካለች። ከጎረቤት ያለው ዶሮ የሚለቀው ያሲን የሚባል ይልካል። አንተ ሰርተ ሌላው አይበላም፣ የሰራኸውን አንተ ትበላለህ። አንድ ሰው ጮሆ አሜን። የመኪና ቁልፍ እያለ እዛ በኢየሱስ ስም የመኪና ቁልፍ እያለ ነው። አሁን አታስጨንቃ። ለምንድ የምትበሳጨው? ለምን ይወድያለ ዘን አንተ ዛ አይተኛ ማታ እና ምንድ ነው የሚያበሳጨው? ተጨነቀው። የአንተ ቲቪ ነው የሚከፍተው። ለምን ይከፍታል? ምንሮታር አንተ ነው የሚያበሳጭ። ለምን ይከፍታል? ይባረካል። እንድባረክ አትፈልግም? ለምን ይባረካል? ቤተሰቦቹን ይዞ ይወጣል። በቃ ልጁ ይሄንን ቁልፍ ቀየርኩት እኔ ወደ መኪና አትቀይርለት አትቀይ ሞተር ዋለ ራሱ ምን በቀደም ነው ታ ነበር። በስሙ ስልጣን እያለ ሞተር ላይ ወጣ። እኔ ልቀይረው በስሙ ስልጣን እያለ እጭ ሞተር እየከፈተ ነበር። የመኪና ቁልፍ ትናንት በኢየሱስም በስሙ ስልጣን ይላል። ወይኔ ወይኔ፣ ትናንትና አማኝ ሆና እኔን አቃጠለችኝ እችኛዋ። እኔ እኮ ልቀይር ነው ወደ መኪና። ተው፣ ብዙ መኪና ይሆናል። ተው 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 ተው፣ አታድርግ። የቤተሰቡ በረከት እንዳለ ነው የሚሰጠው። አምጣ ቁልፉን ወንታ አምጣ ቁልፉን ቁልፉን አምጣ አልኩ። አምጣ እንደሚቀየር ታውቃለህ? ይቀየራል ይቀየራል ታውቃለህ? ዶልፊን ይሆናል ዶልፊን ይሆናል ቁልፉ ቁልፉ ዶልፊን ይሆናል። ሌላም ተገና በስሙ ስልጣን እያለ እኮ ነው የበላኝ ዛሬ። በስሙ ስልጣን መኪና አደርጋለሁ አለ። አትሰራ አትሰራ ምን አልከ? በቃ ተለቀቀ፣ ተባረከ። በቃ በቃ ጂሰስ ተባረከ። በቃ ጂሰስ ያስቲ በላጁ ተባረከ። ወይኔ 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 ደስ ወይኔ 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 ምን የምትባለው ደስ አላት እኮ። በቃ አንተ ለምንድን ነው የመጣው እዚህ ምድር ላይ? እዚህ ምድር እና እንዳልመጣ ነው የምትፈልገው? ነበረ ነበረ በስልጣኑ ነው ያላከ እሱ። እና የኔ መኖር ለምን አበሳጨ? አንተ ትጨርሰናል። ያ ስንት ሰው እየባረክ ነው አንተ? ያስከውን ሁሉ እያስለቀኩ ነው። ምን ትሆናለህ? የሞተር ወደ መኪና። ወይኔ ዶልፊን ሆነች እኮ። አጠገብ ያለውን ሰው ገፋ አድርገውና ቁልፉ ተቀየረ በሉት። የመኪና ቁልፍ እንዲሆን፣ የፋብሪካ ቁልፍ እንዲሆን፣ የካምፓኒ ቁልፍ እንዲሆን በኢየሱስም ተናገርኩ። ደስ ሲላችሁ ቀናለሁ። ልጁም እንዳይደሰት ነበር እኔ መሳቤ።
ግን በስሙ sultaan ያለኝ በላኝ ዛሬ በስሙ sultaan ያለ በመውጣ ለመገልበት ማሳብ ሲተረተር በስሙ sultaan ይላል ቁልፍ እየከፈተ አንኖይንቲንግ እየጨመረ በስሙ sultaan ያለ በላኝ ሊገለው መልጃልኩም ምስቱን አድረሞ አደገኛ አደገኛ አትቀበልም ተዛብ የድሩራስ አስመጥቼ ለነበር እሺ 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 በቃ በቃ ሸኛኝ ነኝ አልጃልኩም በቃ ሸኛኝ እሺ ሄዳለ ማይሩን ሄዳለው እሺ ያቺ ሰይድ ዮጋሊድ በረከቱን የበለችው የላከችኝ ሷናት ሷናት ጠንቋይ ቤት ሄደ ከፍላ ያሰረችው ሷናት እና ሷቃኑም ተደ እነዛን ደምስሶ ጨርሷል ያቺ እቺ ከግራ ከቀኝ እሷን ደምስሶ አታለ በስልጣን ይያለ ማለት ነው ማዝ ስማ የሷን ቤት ለሱ እንድትሸጥ ፈልጋል ሰጠ ማለት ነው እንድትሄድ አሁንም ልትሸጥ ነው አ ልትሸጥ ነው ወደ ግራም ወደ ቀኝም ሰፋለው ብሎኛል ብሎኛል የሷን ቤት ቶሎ ለሱ ሰጠ በቃ ይገዛል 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 ለቃለ ታውታለህ ልጁ ቡዳ ነው ቅድሙንም ልጁ ቤት ተባረከ ነው ስሙኝ የዛራን ቤት ጎን ላይ ያለው ሱቅ ለዚህ ሰው ሰጠው ዛራ በሱ ጎን ምሰሪ እሱን አስለቀቃለው ያለሽ የራስሽን ሱቅ ለሱ በርካሽ ሽጠሽ ወይም ነፃ ሰጠሽ ትጃለሽ አይሳካላትም ልጁ ለራሱ በጣም ያዝንላት ያጋብራት ነበር ዳቦ የሷ ዳቦ አልተጨደም ከካለቀ አልሰራም ዛሬ የሷ ይሸጥ ይላል አያብርም ደሞ የሷ ይሸጥ የኔ ስለላለቀ ሌላ ዳቦ አይጋገር ይላል ልጆቹን ሌላ ለምን ይሰራል የሷ እኮ ከታጨል ተጨደም ይላል አያብርም እሷ ግን ሰራች በጭካኔ ላከችን የሷ ዳቦ ተኝቶ ነው አይደለም ይውሉ የሷ ግን ምን ማን ይገዛል እጁ ለምን እንደሚጣፍት ይታወቃል ከገጠር ድረስ ነው መጥቶ የሚገዙት አሜን ነግራሃለሁ ያንተ ሱቅ ተዘግቶ እንዲውል የሚፈልግ ካለ የሱን አዘጋለሁ አሜን ያንተ መኪና እንዳይሰራ ከልክሎ የራሱ ቀን ሙሉ እየተሽከረከረ እንዲውል የሚፈልግ ካለ በኢየሱስም አውቻለሁ ቀጥ ብሎ የሱ እንዲቆም አሜን ያንተ በቀን 24 ሰዓት እንዲሰራ አሜን አጠገብ ያለውን ሰው ተለቀቀ በልልኝ አሜን ላጠፋው ነበር እኔ በተወሰነ ሰዓት ሶስት ቤት እንዴት ተደርጎ ነው ከፈጣሪ እርዳታ ካልሆነ ልቀቀው እኮ ነው መለ አሁን ምልህን ስማ በሱ ጎረቤት ላይ በግራና በቀኝ ያላችሁ ሁለቱም ጠንቋዮች ፈጥናችሁ እንድትሞቱ አዛል ሁለተኛው በደንብ ስማ ትሞታላችሁ ደርሷል ቅድሙንም አዎ ትሞታላችሁ ደርሷል በሱ ቤት ግራና ቀኝ ያላችሁ የሱን በረከት ደም ያፈሰሳችሁ በቦታው ላይ በሱ መረት ላይ ደም ያፈሰሳችሁ የሱን በረከት እየሳባችሁ የምትጠሩ ሰዎች በእናንተ ቤት ሞት ላኩት እሱ እንዲሞት ነበር ላክ ተላክ ነው ተመልሰን እነሱን ኑ ሰደደን ወዝላለው በቃ ልቡ የፈነዳ መስሎት ራሱን ስቶ እንዲሞት በጣም ለሰው ያዝናል አሁን ስማ እነዛን ያበላቸዋል እኮ ስማ በግራም በቀኝ በዛራ ቤት ላኩት አንተ ለሱ አይላክ ሄድን በቃ ዛራ ምንድነው ያላከችው በሱ ላይ ድግምት ምን እንዲሆን ስራው እንዳይሳካ ሚሱን እንዲጣላ እሷ ሰይተኛ ናት እንዲጣላ ነው ስለዚህ ልትቀርበው ስትል እንቢ አለ እንቢ አልፈልግም ሚስቴን አከብራታለሁ አለ ለምን እንደዛ ይላል እንጀራ አሰርተን ጠርተን ነበር እኮ አብልተን ተነስተን ባለጌ እንዲሆን እሱ እንዲባልግ ፈልገ አዎ እንቢ አለ ምሴፈ ከለፈታሪ ሰጣኛለች ነው ያለው እንቢያለ አይደረግም አከብራለሁ ሚሚ ነው ያለው አንድ ሰው እንቢ ይበልልኝ አይታትግሪና ግዜ ስላለቀ አሁን ከዛራ የተላከውን ገበያው እንዲወርቅ ሱቁን እንዲዘጋ በረከቱ እንዲጠፋ የተላከው ወደሱ አልክ ያለው በኃይል 3 ግዜ ጮህ ወደ ጥልቅ ሂድ የመጨረሻ ምንም ሳታረጋው ቻው የመጨረሻ ለመለመቺ
ለመለመች ጌታ ስላገኘች ለመለመች እጆች ይነሱና ሲ የደረቋጠይ ዓለም ልሞልኛ ጽዋይንም ደግሞ ጌታ ሞልቶልኛ በሞት ጥላ ብሄድ የቱ ያስፈራኛ የውለረኛዬ ለመለመች ጌታ ስላገኘች ለመለመች ፋውና በደረቅ ውሃ በሌለው አንተን አግኝቼ ተደስቻለሁ። ለመለመች ጌታ ስላገኘች ሃሌሉያ። ዛራ ያንተ ቀን ሆነ። አሜን። ዛራ የት ነው ያለችው? ዛራ የት ነው ያለችው? ከኔ ቤት በታች በኩል ከስራ ቦታዬ በታች በኩል አ መታለች።